ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ሁሌ ስለ ግብርና ብቻ የሚያወራ፣ በአገራችን በግብርና ብቻ ግንዛቤ የሚፈጥር ብቸኛው የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ቻናል ስለሆነም ይህን ቻናል ሰብስክራይብ በማድረግ እንደዚሁ ደግሞ ስፔሻላይዝድ ያደረጋችሁ በሚቀርበው ሀሳብ ላይ በኮሜንት ላይ የራሳችሁን ደግሞ በመጨመር ግንዛቤ የሚፈጠርበትን ሂደት ማጠናከር ላይ የበኩላችሁን አስተዋጽኦ እንድታደርጉ ተጋብዛችኋል። አወል ስሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ስለ አግሮፎረስትሪ ላወራችሁ ነው። ያገኘሁትን መረጃ ስለ አግሮፎረስትሪ ወይም የደንና የእርሻ ጥምር ግብርና ያገኘሁትን ሀሳቦች በጥቂቱ ላካፍላችሁ። ከዛ በፊት ያው ፎረስት ፕላስ አግሪካልቸር ይሆናል አግሮፎረስትሪ የሚለውን ነው የሚሰጠው። ዞሮ ዞሮ አግሮፎረስትሪ ማለት የግብርናና የዛፎች መስተጋብር ሲሆን በተለይ ደግሞ የዛፎችን የግብርና አጠቃቀምን በይበልጥ ያካተተ መስተጋብር ነው አግሮፎረስትሪ። ስለሆነም የአግሮፎረስትሪ ያለውን መስተጋብር የሚገልጽ ሀሳብ ሊሆን ይችላል። እንደዚሁ ደግሞ ከኢንቫይሮንመንታል ቼንጅ ጋር ተያይዞ ኮንትሪቢዩት የሚያደርገውን በጥቂቱ ለመግለጽ እሞክራለሁ። የደንና የእርሻ ጥምር ግብርና ወይም አግሮፎረስትሪ በዘላቂ የግብርና ስርዓት ውስጥ ዛፎችን እና ቁጥቋጦዎችን ከሰብልና ከእንስሶች ጋር ማልማትና መጠቀምን ያቀፈ ነው። አግሮፎረስትሪ በተለመደው ግብርና ሊቻል ከሚችለው በላይ በስነ ምህዳር ልዩነት ወይም ኢኮሎጂካሊ ዳይቨርስ እና በማህበራዊ ምርታማነት ወይም ሶሻሊ ፕሮዳክቲቭ ላይ የተመሰረተ ምርት ለማግኘት በማሰብ በአካሎቹ ወይም በኮምፖነንቶቹ መካከል አዎንታዊ መስተጋብር እንዲኖር ሆኖ የተቀናጀ መስተጋብር ነው አግሮ ፎረስትሪ። የደንና የእርሻ ጥምር ግብርና ብዙ የተቀናጀ የመሬት አያያዝ ዘዴዎችን ተግባራዊ ለማድረግ ይህም በመሬት ላይ የሚደርሰውን የሰው ልጅ ተጽዕኖ ለመቀነስ እንደዚሁ ደግሞ ተግባራዊና ዝቅተኛ ዋጋ ያለው ዘዴ ሲሆን ያው አግሮፎረስትሪ ማለት ነው። የረጅም ጊዜ ዘላቂና ታዳሽ የደን አስተዳደርን በማስተዋወቅ ለአረንጓዴ ኢኮኖሚ አስተዋጽኦ የሚያደርግ በተለይም ደግሞ ለአነስተኛ መጠን ላላቸው አምራቾች ትልቅ አስተዋጽኦ የሚያበረክት ነው የደንና የእርሻ ጥምር ግብርና ወይም አግሮፎረስትሪ። አግሮፎረስትሪ የአየር ንብረት ለውጥን ለመከላከል በሶስት መንገዶች አስተዋጽኦ ያደርጋል። የካርበንን በባዮማስ እና በአፈር ውስጥ እንዲከማች በማድረግ የግሪንሃውስ ጋዝ ልቀትን በመቀነስ እና በቅሪተ አካል ነዳጅና በእርሻ ቦታዎች ላይ ያለውን የኃይል አጠቃቀም በመቀነስ ልቀትን ማስወገድ ናቸው። እነዚህ እንግዲህ የአግሮፎረስትሪ የአየር ንብረት ለውጥን ለመከላከል ያሉ ሶስት መንገዶች ማለት ነው። አስተዋጽኦ የሚያደርግበትን ለመግለጽ ያህል ነው። የደንና የእርሻ ጥምር ግብርና በአሁኑ ወቅት ከፍተኛ የሆነ አሉታዊ ተጽዕኖ እያሳደረ ለሚገኘው የአየር ንብረት ለውጥ ፍቱን መድኃኒት እየሆነ መጥቷል። ዛፍ መትከልና የእርሻ ስራን አቀናጅቶ ማካሄድ በርካታ ጠቀሜታ እንዳለው በዘርፉ የተካሄዱ ጥናቶች ያመላክታሉ። ለአብነትም የግብርና ምርታማነት መጨመር፣ የረሃብና ድህነት መቀነስ፣ የብዝሃ ሕይወት ጥበቃ እንዲሁም የአፈር ለምነት መጠበቅ የደንና እርሻ ጥምር ግብርና ከሚያስገኛቸው ጥቅሞች መካከል የሚጠቀሱ ናቸው። የደንና የእርሻ ጥምር ግብርና እንግዲህ ያው እንደተባለው በአሁኑ ወቅት በጣም ከፍተኛ የሆነ አሉታዊ ተጽዕኖ እያሳደረ ለሚገኘው የአየር ንብረት ለውጥ ፍቱን የሆነ መድኃኒት እየሆነ መጥቷል። ምክንያቱም የደን በአካባቢው ያለው ደን ሽፋን ጥሩ በሆነ
ቁጥር ያካባቢውን ያየር ንብረት ከመቀየር አቋያ እንደዚሁ ደግሞ በንፋስም ሆነ በጎርፍ ወይም በዝናብ ሊመጣ የሚችለውን የአፈር ብክነት ወይም መጠረግ ወይም ኢሮዥን ለማለት ነው። ያንን ሁሉ ከመከላከል አኳያ የደንና የእርሻ ጥምር ግብርና ትልቅ አስተዋጽኦ የሚያበረክት እንትን ነው ማለት መስተጋብር ነው ማለት በብዛት እንግዲህ አሁን አንዳንዴ ያው አንዳንድ ቦታ ላይ ደን ብቻ የሚሆንበት ሁኔታ አለ። በተለይ ወደ አንዳንድ አካባቢዎች ላይ የሰብል ማሳን በደን የሚሸፈንበት ወይም ለምሳሌ በባህር ዛፍም ሊሆን ይችላል። ከቤት ኮንስትራክሽን ጋር ተያይዞ ሊሆን ይችላል። ከሌሎችም ጥቅም አኳያ ባህር ዛፍን ሙሉ ለሙሉ የሚያደርጉበት አካባቢ አለ። ይሄ ደግሞ የራሱ የሆነ ኔጌቲቭ ነገር አለው በተፈጥሮ። ያው እንግዲህ ደን ሽፋን ወይም ደግሞ የደንና የእርሻ ጥምር ግብርና ሲባል ባህር ዛፍ ብቻ አይደለም፣ ሌሎችም ዛፎች አሉ። አሁን ለምሳሌ ለላይቭ ስቶክ ፊድ የሚሆኑ በቅጠሎቻቸው ማለት ነው፣ እነሱ የተቆረጡ ለከብቶች የሚሆንበት ሁኔታ አለ። ይሄ እንግዲህ ከእንስሳት እርባታ ጋር አብሮ የሚተሳሰር ሊሆን ይችላል። ከዛ ውጭ ደግሞ ቡና፣ ለምሳሌ ቡና በራሱ እንደ ደን ሽፋን ሊሆን ይችላል፣ እንደ መሬት ሽፋን ሊሆን ይችላል። ራሱ ምርት ነው እንደዚሁ። ከዛም ባሻገር እንደምታውቁት ቡና ጥላ ይወዳል እና ትልልቅ ዛፎች ባሉበት መስክ ውስጥ ቡናን ማምረት የምንችልበት ሁኔታ አለ እና ይሄም አንዱ ኮምቢኔሽን ነው ወይም ደግሞ ጥምረት ነው ማለት መስተጋብር ነው ማለት ነው። ሌላ ከንብ ጋር ተያይዞ እንደዚሁ እነዚህ በአብዛኛው ከደን ላይ የሚገኙ የተለያዩ ዛፎች ላይ የሚገኙ አበባ ወይም ኔክታሮች ይኖራሉ። ያንን ንቦች የመቅሰም አጋጣሚው አለ። ስለዚህ ለንብ በተለይ ኔክታር ከመቅሰም ባሻገር የመኖሪያቸውም ቀፏቸው የሚቀመጠው እዛው ዛፍ ላይ ነው። አብዛኛው በብዛት በተለይ ባህላዊ ዛፍ ላይ የሚቀመጥበት ሁኔታ ነው የሚኖረው እና ይሄም አንዱ የራሱ የሆነ ጥምር የደንና የእርሻ ጥምር ከሚለው ውስጥ አንዱ መካተት የሚችል ነው ማለት ነው። ሌላ እንግዲህ ከተለያዩ ሰብሎች ያው በደኖች መሃል የሚመረቱበት ሁኔታ አለ ማለት ነው። ይሄም እንግዲህ ምንድን ነው አሁን የደን ሽፋን በኢሮዥን ከመከላከል ባሻገር ደኑ ባለበት አካባቢ ላይ ድሮፕ የሚያደርገው ቅጠል ያ ለሶይል ፈርቲሊቲ ኢምፕሩቭመንት የራሱ የሆነ አስተዋጽኦ ያበረክታል ማለት ነው እና እነዚህ ሁሉ የራሳቸው የሆነ ኮንትሪቢሽን አለ ማለት ነው። ከዛ ባሻገር ቅድም ለመጥቀስ እንደሞከርኩት አግሮፎረስትሪ ወይም የደንና የእርሻ ጥምር ግብርና የአየር ንብረት ለውጥን ለመከላከል ቅድም ለተቀሰው ሶስት መንገዶች አሉ ብያቸዋለሁ። ካርበንን ሲንክ በማድረግ ወይም ደግሞ የካርበንን በባዮማስ ሲንክ በማድረግ ሊሆን ይችላል፣ በአፈር ውስጥ እንዲከማች በማድረግ ሊሆን ይችላል። ይሄ ማለት እንግዲህ በአካባቢያችን ላይ የሚለቀቀውን የካርበን መጠን በመቀነስ ባላንስ የማድረግ ለሰው ልጆች ባላንስ በማድረግ ማለት የኦክሲጅን አቫይላቢሊቲን ከፍ ያደርጋል። የካርበንን እንደዚሁ መብዛት ደግሞ የሚቀንሱበት ሁኔታ ይኖራል ማለት ነው። ከዛ ውጭ ከግሪን ሃውስ የሚለቀቁ ጋዞች አሉ። እነሱን የነዛን ልቀትን መቀነስም የራሱ እንትን አለ። እንደዚሁ ደግሞ በእርሻ ቦታዎች ላይ ያለውን የኃይል አጠቃቀም በመቀነስ ልቀትን ማስወገድ የሚል ነገር አለ ማለት ነው። እና ይሄ እንግዲህ ስለ አግሮፎረስትሪ ትንሽ ነገር ለማለት ነው። በቀጣይ ከፎረስት ጋር ተያይዞ ያሉ የሚነሱ ሀሳቦችን ይዤ ለመምጣት ሞክራለሁ። እንግዲህ አወል ስሪንቃ የግብርና ፕሮግራም ሀሳቡን ነው የሚዘረጋው። ከዚህ ሀሳብ በታች ደግሞ በዘርፉ ባለሙያ የሆናችሁ ስፔሻላይዝድ ያደረጋችሁ ተጨማሪ ሀሳቦችን በኮሜንት መልክ በማስቀመጥ ግንዛቤውን ለመፍጠር የሚደረገውን ጥረት ያግዙ ይላል አወል ስሪንቃ የግብርና ፕሮግራም። በመጨረሻም እንደተለመደው አወል ስሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።